ለናስሊን ክብራትና ክብራን ተመልካቾቻችን የለተ ማክሰኞ ምሽት ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። እንደተለመደው መጀመሪያ አበይትና ዋና ዋና ዜናዎች የብሔራዊ ደህንነት ሚኒስትር ኢታማር ቤንግቪር ዛሬ ተሳይተሰብ ሐራባይትን ጎብኝተዋል። ባሩህ ክብረት ምክትል ያስተራልቃ ክብረሰባችን አብራክ ይወጣው ታደር ነው ይጓደኛው ጥይት ባርቆ ህይወቱ አልፏል ነፍስ ይማር ከመተ በኋላ የዋን የሙሉ አስተራልቃነት ማረግ ተቀብሏል። ባሩህ ክብረት ነፍስ ይማር መኪና ደጋ አውቶቡስና ከባድ የጭነት መኪና ተጋይተው አንድ 10 አመት ልጅ በከባድ ሁኔታ ቆስላለች። እንግዲህ ዋናው ነው ዜናዎች ይህን ይመስላሉ። ጨማሪ ማብራሪያ ከ ጋቢውር ጋር ከዛ በፊት ግን ያው ለውይቱ እንዲያመጨን የወለድ የመጨመሩን ሁኔታ እንመለከታለን። በዚህ በተጨማሪ ማብራሪያችን እንዲሁም የአፈጉባኤ አሚር ኸናም ጉዳይ እንወያይበታለን። እንደዚሁ በመጀመሪያ እስቲ የወለድ የመጨመሩን ሁኔታ ትላንት የብሔራዊ ባንክ ገዥ መግለጫ ሰጥተዋል። የግዴታ አማራጭ አለኝም የዋጋ ግሽበትን ለመቋቋም ዋጋ ወለድ ጨምር ያለው ብለዋል። በተከለ እንግዲህ በሳቸው በኩል በነሱ በኩል ያው አስፈልገውነ ምርጫ እየወሰዱ ያለበት ሁኔታ ነው ያለ። እንግዲህ በትላንት ነው ቀን በግማሽ ፐርሰንት በመቶ ማለት ነው። ግማሽ ፐርሰንት እኮ ማለት 0.50 ብዙ ነው። በጣም ብዙ ነው። አሁን በአጠቃላይ ማለትም ይህንን ወለድ ለሰባት ጊዜ ነው እንግዲህ የጨመሩት ማለት ነው። ወለዱ እንዲያድግ ያደረጉት ይህም ደግሞ የዋጋ ግሽበትን ለመቆጣጠር እና አሁን ያለውን ሁኔታ ለመግታት ነው የሚል ሁኔታ አለ። ይህ ግን አሁን በጣም በከፍተኛ ደረጃ እየጎዳ የሚገኘው ምንድን ነው? ማሽካንታ ወይም ብድር ወስደው ቤት የገዙ ሰዎች እነሱ ቋሚ ክፍያ የነበረው አሁን ወለድ በተጨመረ ቁጥር እያደገ የሚሄድበት እና ሌላ ተጨማሪ ወጪ እያወጡ የሚገኝበት ሁኔታ ነው ያለ። እስካሁን ድረስ 3.75% ይህ የወለዱ ጉዳይ ከፍ ብሏል ማለት ነው። አሁን በዚህ ላይ ዋና ተጠቃሚ የሚሆኑት እነማን ናቸው? ባንኮች ናቸው። ባንኮች በዚህ ላይ ተጠቃሚ ጋቢ የተለመደ እኮ ነው። ባንኮች ምንጊዜ ማትረፍ ካለው ላይ መጨመር ነው። ለሀብታም የሚባል ነገር አለ፣ ካለው ላይ ይጨምርለታል ነው የሚባለው። አረ ካላቸው ላይ ነው የሚጨምሩት። ይህም ደግሞ የዋጋ ግሽበት ወይም ደግሞ ሌላ ችግር ሲመጣ ሌላም ተጠቃሚ አለ። ባንኮች ናቸው የበለጠ አሁን እንግዲህ ተጠቃሚ እየሆኑ እንደገና ማለትም ደሞዝ አላደገም ለአብዛኛው ማለት ነው። እንግዲህ ወደፊት ያድጋል የሚል ሁኔታ አለ፣ ግን ይህ አላደገም። ክፍያው ግን እያደገ እየሄደበት ሁኔታ ነው ያለ። ዋጋ እየጨመረ የሄደበት ሁኔታ ነው ያለ። ከዚህ ላይ ስንጨምርበት ደግሞ ይቅርታ የነዳጅ ዋጋ እየጨመረ ነው፣ ጨምሯል ማለት ነው ባለፈው ሁለት ቀን። እንደገና ደግሞ የኤሌክትሪክ ወይም ደግሞ የመብራት ኃይል ዋጋ እየጨመረ ነው። የውሃ ዋጋ እየጨመረ ነው፣ ክረምት ቢሆንም ማለት ነው። በአጠቃላይ በምንመለከትበት ጊዜ ሁሉም ነገር እየጨመረ ያለበት ሁኔታ እየታየ አሁን ሌላ መፍትሄ የሚያገኙበት ሁኔታ የለም ወይስ ይህ ብቻ ነው መፍትሄው የሚሉ ጥያቄዎችም ራሱ አሉ። አንዳንድ ሰዎች እንደኔ ሀሳብም ማለት ነው፣ ይህ የኔ ሀሳብ ነው። ለምሳሌ መንግስት ራሱ በግብር ቢጥል ይሻላል። ለምሳሌ ይህ ባንክ ወይም ደግሞ ገዢው ባንክ ሁልጊዜ ይህንን ወለድ ከሚያሳድገው ግብር ተጥሎ በአጠቃላይ ከሁሉም ሕዝብ ላይ ያ በቅናሽ በሆነ ግብር ተጥሎ ይህንን ለመቆጣጠር የሚቻልበትን መንገድ ቢፈለግ ይሻል መስሎ ይታየኛል። ግን አሁን እንዳለ ነው በሚታይበት ጊዜ ግን በአመት ወደ 800 ሸቄል ተጨማሪ የሚሆንበት ሁኔታ ነው ያለ ለአንዳንድ ማለትም እስከ 3000 እስከ 5000 እስከ 4000 ማሽካንታ በየወሩ የሚከፍሉ ይህ በከፍተኛ ሁኔታ እያደገ የሚሄድበት ሁኔታ ነው። ስለዚህ የኑሮ ውድነት አሁንም ፋሲል፣ አንተም እንዳልከው ላለው እየተጨመረ ለሌለው እየተቀነሰ የሚሄድበት ሁኔታ ነው። ያው አሁን የምንከታተለው እና የምናየው ያው ፊልሙን ማለቴ ነው። አፈጉባኤ አሚር ኸና ሆኖ ሲሾሙ ነው የእሳቸው መሾም በአንድ ጾታ ፍቅርና ባለትዳርነት
በተለይ በመንፈሳዊ መሪዎች መንፈሳዊ ሃይማኖት መሪዎች ዘንድ ከፍተኛ ቁጣን አስከትሏል። በተለይም እነዚህ መንፈሳዊ ሃይማኖት መሪዎች ድምጽ የሰጡትን ሃይማኖት አክራሪ የክነሴት አባላትን በከፍተኛ ሁኔታ ተችተዋል። እኔ አስቤ ነበረው ከአንድ ቀን ከሁለት ቀን በኋላ ጉዳይ ይረጋጋል ብዬ ነበር፣ ግን ትላንትም ዛሬም ይህም ትልቅ የመወያያ ርዕስ ነው። በትክክል እንግዲህ ፋሲን፣ ትልቁ ችግር ያመጣው ምንድን ነው? አንደኛ ይህንን ጉዳይም ለፖለቲካ ፍጃታ ማድረጋቸው ነው። ከመጀመሪያው እንግዲህ ከንግግራቸውም ፋሲን ታስታውስ እንደሆን ጠቅላይ ሚኒስትር ቢንያም ናታንያው እሳቸውም ደግሞ አሚር ኦሃናን ካመሰገኑ በኋላ የትዳር አጋራቸውንም ደግሞ አመስግነዋል። ይህ ማለት ምንድን ነው? ከሀሪድሞች ወይም ደግሞ ከሃይማኖት አክራሪዎች ራስ ላይ ይህንን አምጥተው ጫኑ ማለት ነው። በአጠቃላይ እንግዲህ ይህም በምናይበት ጊዜ የሃይማኖት አክራሪዎች እና የሃይማኖት ጠባቂዎች እነሱ ደጋፊዎቻቸው አሉ። እነሱም ደግሞ ለምን እንዴት ይህን አደረጋቸው? አንደኛ ይሄ የሁኔታ ደግሞ ይኸውልህ ጋቢ፣ አሚር ኦሃና ሚኒስትርም ነበሩ፣ የህግና ፍትህ ሚኒስትርም፣ የሀገር ውስጥ ጸጥታ ጥበቃ ሚኒስትር ሁሉ ነበሩ። ይህን ያህል ብዙ አልተወራ ነበር። አሁን ቢንያሚን ናታንያው እንደመሰለኝ ከሆነ አንተም እኔም ስነጋገርበት ቆይተናል፣ ከሃይማኖት አክራሪዎች ዘንድ እንደ ናቪ ማውዝ ከመሳሰሉት እነዚህን የአንድ ጾታ ፍቅር ተከታዮችን የማውገዝ ሁኔታ ሲመለከቱትና ከዛ በኩል ድጋፍ እናጣለን፣ የዓለም መንግስታት በጥሩ አይን አይመለከቱን በሚል ሁኔታ ይመስለኛል የአፈጉባኤውን መሾም አጋነው አቀረቡት። ይህ የማጋነኑ ሁኔታ አይን እንደማውጣት ተቆጠረ ለማለት ነው። በትክክል የማጋነናቸው ሁኔታ ነው እዚህ ላይ እያደረሰና አሁን እኮ በአንዳንድ በሀሪድም በኩል ተንታኞችን ተመልክቼ ነበረ። እነሱ የሚሉት እኮ ለምሳሌ ይህ ጉዳይ እንዲሁ አሚር ኦሃና የፓርላማው የክነሴቱ አፈ ጉባኤ ብለው ሁነው ተሾመዋል ተብሎ ቢታለፍ ኖሮ እኮ ይሁሉ ጫጫታ አይመጣም ነበር። ኖ እዛም ቢኖር ኖሮ ባልየውም ማለት ባልና ባል እዛው ቢኖርም ኖሮ ይህን ያህል ፈጠጣ ባይኖር ኖሮ ነገሩ አይጋነንም ነበር። ለማንኛውም እንደዚህ ነው የምናደርገው። አመሰግናለሁ። አንድ ዜና በቀትር በኋላ ወቅታዊ ዜና ክፍለ ጊዜያችን አንተና አይቾ የተነጋገራችሁበት አለ። እንኳን ያልታሰበ ነበረ፣ ግን እንዳስቡ አድርጎኛል። ባሩህ ክብረት የመሞት ሁኔታ እስቲ በ30 ሰከንድ ብጠቁመን። ኤውል እንግዲህ ፋሲን፣ እኔ ማስብ የነበር ወዲያውኑ በፔታቲክቫ ለሚገኙ ቤተሰቦቹም ጋር ለመገናኘት እና ፔታቲክቫ ነው ቤተሰቦቹ የሚገኙት? ኦኬ። አዎ ፔታቲክቫ ነው የሚገኙት። እነሱም ቤተሰቦችን የቅርብ ቤተሰቦችን ለማግኘት ጥረት አድርጌ ነበር፣ ቢሆንም ግን ያው አልተሳካም። ሌሎች በአቅራቢ ያሉ ጓደኞችን እና ሌሎችን ለማነጋገር ችያለሁ። ያው ብቻ ግን በዛሬው ዕለት የቀብር ስነስርዓቱ እንደተፈጸመ ነው። ተፈጽሟል፣ ነፍስ ይማር ተፈጽሟል። የቀብር ስነስርዓቱ ዛሬ ኦኬ ተፈጽሟል። ስለዚህ ነፍስ ይማር እላለሁ። እነሱ የቅርብ ጓደኞች በነገሩኝ መሰረት ማለት ነው። እና በእውነት አሁን በውትድርናው በኩል ወታደሮች የሚሄዱት ዳር ደንበራቸውን ለማስከበር እና ያው ሕይወታቸውን ለመስጠት ፈርመው ነው የሚሄዱ ማለት እንችላለን። ግን በዚህ መልኩ አይደለም። ሰዎቹ እንዲህ በእንዝላልነት ወይም ደግሞ መሳሪያ እንዲሁ ያላግባብ እየተጫወቱ እየቀለሉ በዚህ ላይ እንዲህ አይነት ወጣት ገና ብዙ ወደፊት የሚጠብቀው በአጭሩ እንደዚህ መቀጨቱ በጣም በጣም የሚያሳዝን ነው። በተለይ ለቤተሰብ ይህ ከፍተኛ ጸጸት ነው። በዚህ በመከላከያ ሰራዊቱ እንግዲህ በየጊዜው ለምሳሌ ባለፈው የተጠቀሰ አንድ ሪፖርት ነበረ። በዚህ አመት ብቻ 11 የሚሆኑ ወታደሮች ራሳቸውን አጠፉ ተብሎ እንደዚህ እሱ ጓደኛው ጥይት እኮ ነው የገደለው አይደለ? በትክክል ለተመልካቾች እንዳይምታታ ነው ይህን ነገር ስታስ ትክክል ነው። ግን ይሄ ያው እነሱ በነበረው መሳሪያ በጓደኛው እንደተገደል ነው። ያ ጓደኛውም ደግሞ እሱን ይህንን ባሩክ ክብረት ይህንን የገደለው
እሱም በቁጥጥር ስር ውሏል፣ በፖሊስ ቁጥጥር ስር ውሏል። በዚህም ምክንያቱም ግን ምርመራ አልታወቀም አይደል? እስካሁን ድረስ እንዴት ተፈጸመ የሚለው ነገር ሌሎች ጓደኞችም እንደነበሩ ነው። ሌሎች ሰዎችም ነበሩ፣ ብቻቸውን አይደለም የነበሩ። ብቻ እንግዲህ ውትድርና እኔም በነበርኩበት ጊዜ አንዳንዶች አሉ እንዲሁ ጓደኞቻቸው ፊት ላይ የተለያየ ትርኢት፣ እንደ ትርኢት እንበለው። ስለዚህ መጨረሻ ብለው የሰው ህይወት ጠፋ አይደለ እንዴ? አዎ፣ እንደዚህ ብዙ ህይወት በዚህ አይነቱ የሚጠፋ አለ። አንዳንዶች ሽጉጥ የሚይዙ አለ። ያን ሽጉጥ ይዘው የተለያየ የማቀባበል የማውጣት የማውረድ የተለያየ ነገሮችን የማሳየት ሁኔታ አለ። ያን ሳይታወቅ ጥይት ነው ይተኮሳል። አንዳንዴ ማይመቱ ወይም ደግሞ ጉዳት ሳያደርስ ይቀራል። አንዳንዴ ደግሞ ይኸው እንደዚህ ጉዳት የሚያደርስበት ይሆናል። ስለዚህ አሁን ይሄ ምርመራው መካሄድ ያለበት በመከላከያ ሰራዊቱ ባለው የፖሊስ መርማሪ ክፍል ነው የነበር፣ ሜጣ የሚባለው ቢሆንም ግን ይህኛው ግን የሜጣ አባልም ስለሆነ እሱ የወታደር ፖሊስ አባል ስለሆነ መርማሪ ክፍል የወታደር ፖሊስ መርማሪ ክፍል በዚያም ክፍለ ጦር ስለነበረ ይህን ቀጥታ አሁን የሚመረምረው የእስራኤል ፖሊስ ነው። ኦኬ። በጣም አመሰግናለሁ። ከማስታወቂያ በኋላ እንገናኛለን። አጠር አጠር ወዳሉ ዜናዎች አልፋለሁኝ። ረሆቦት ከተማ ውስጥ 8400 ቤቶችን አዳዲስ ቤቶችን ለመገንባት እቅድ ተነድፏል። ሌላው ዜና ደግሞ ኢያል ዛሚር ሜጀር ጀነራል፣ ተታዋቂ ሜጀር ጀነራል ኢያል ዛሚር የመከላከያ ሚኒስቴር ጽህፈት ቤት ዋና ስራ አስኪያጅ እንዲሆኑ ተሹመዋል። የምርኮኞችንና አጽሞችን ለማስመለስ ጥረት የሚያደርገው ቡድን መሪ የሆነው ግለሰብ 8 ዓመት ውስጥ ምንም አይነት ውጤት አላመጣም በማለት በሀገር ውስጥ የመንግስት ምርመራ ጽህፈት ቤት በከፍተኛ ሁኔታ ተወቅሷል። ተመልካቾቻችን፣ አበይትና ዋና ዋና ዜናዎቻችን እዚህ ላይ ይፈጽማሉ። ስንመለስ አቶ ኢሲቅ ሌቪ ይጠብቀናል። ኢሲቅ ሌቪ ታደሰ ተሾመ የተባለው ወንድማችን ኢየሩሳሌም ውስጥ በሽብር ፈጠራ ድርጊት መሞቱ የሚታወስ ነው። እርዳታ እያሰባሰበለት ነው። አሰሪውም ነበር። ተጠባበቁ። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን፣ ከማስታወቂያ ተመልሰናል። ታስታውሳላችሁ ተመልካቾቻችን፣ ከጥቂት ሳምንታት በፊት ከህብረተሰባችን አብራክ የወጣው አቶ ተሾመ ታደሰ በሽብር ፈጠራ ድርጊት ከዚህ ዓለም በሞት መለየቱም ይታወሳል። ነፍስ ይማር። 6 ልጆችም አሉት። አሰሪው ኢሲቅ ሌቪ ይባላል። ለቤተሰቡ እርዳታ በማሰባሰብ ላይ ይገኛል። ይህን ማስመልከት እኔና ጋቢ ሰፋ ያለ ውይይት እናደርጋለን ከኢሲቅ ጋር። ሻሎም ልካ ኢሲቅ ሰይዳር ጋቢ አብሮን አለ ከሀይፋ። ጤና ይስጥልኝ በድጋሚ ጋቢ። ጋቢ ጤና ይስጥልኝ ፋሲን። ሻሎም ልካ ኢሲቅ ከጤና ይስጥልኝ ፋሲን። ኦኬ ኢሲቅ ኤሕጋቴም ለማስካና ሻቴም በመት ኢኽላቴም ለአዞር ሎ אין עזרה מהממשלה, מביטוח לאומי או מגופים אחרים? ראשית, כל נפגע פעולות איבה, המשפחה שלו מקבלת תמיכה מלאה מהמדינה, אם זה מביטוח לאומי, אם זה מהקרן לנפגעי פעולות איבה, אם זה מהסוכנות היהודית, ואולי גם מגופים אחרים שאני... אבל אתה אומר שזה לא מספיק. בבקשה? אתה אומר שזה לא מספיק. לא, אני לא אומר שזה לא מספיק. אני אומר שתדסה תשומה היה עובד שלנו בפרויקט מג'מריה. זה פרויקט שאנחנו הקדשנו לרווחת הקהילה האתיופית בישראל. והקמנו את הפרויקט הזה ב-2010, וקדסה עבד איתנו במשך 12 שנה, ולצערנו נהרג באותו יום רביעי, 23 לנובמבר, בדרך לעבודה. וככזה, אנחנו דואגים לכל אדם ואדם שעובד או חלילה עבד אצלנו בחברה, לכל אותם 153 עובדים, ואם חלילה יש
אסון כמו שקרה למשפחת השומה, אנחנו בתור בעלים של החברה מתגייסים כולנו לעזור ולתמוך במשפחה ללא קשר לכמה שהמדינה עוזרת או לא עוזרת. הרעיון אצלנו אבל הוא הרבה יותר רחב. יש משמעות לעובדה שתדפת השומה לא נפטר ממחלה או מתאונת דרכים, אלא תדסה נרצח בדרכו לעבודה. והדרך שלנו להוכיח לאויבים שלנו שאנחנו חזקים מהם, ואנחנו לא רק שאנחנו נשרוד, אלא אנחנו עוד יותר נצליח, זה לקחת את משפחתו של תדסת השומה ולהעניק להם את התמיכה ואת העזרה, שגם בתקופה של תדסה שהיה בחיים, הוא לא חלם שהוא יוכל לקבל, שמשפחתו תוכל לקבל. אנחנו רוצים שהילדים של תדסה יהפכו להיות ראש חץ, לא בקרב הקהילה האתיופית, אלא בתוך החברה הישראלית. אני רוצה ששת ילדה של תדסה יהפכו להיות דוגמה ומופת להצלחה של משפחה שדווקא תמכה מתוך האסון שלה ולא נשארה שם דחויה ונמצאת במקום שנמצאות הרבה מאוד משפחות ששוכחים אותם בדרך. את משפחת השומה אנחנו לא נשכח, ואנחנו לצורך זה צריכים את העזרה של כל אדם ואדם בקרב הקהילה האתיופית בפרט ובקרב אוכלוסיית מדינת ישראל בכלל. אוקיי, באצ'רו, ወደ ጋቢ ለጥያቄ ከማለፈ በፊት ባጭሩ ሲቀያለው ያው አሰሪው ነው 150 በላይ ሰራተኞች አሉ። ታደሰ የተገደለው ሽብር ፈጠራ ድርጅት ነው። የተገደለው ወደ ስራ በመሄድበት ጊዜ ነው። ስለዚህ በተቻለ መጠን ምንም እንኳን ከመንግስት አካባቢ እርዳታ ቢደረገብኛ በረለታ መልኩ በመንዳሰባስበው ገንዘብ ልጆቹን በሚገባ እንዲያርጉና ትልልቅ ቦታ እንዲደርሱ ከፍተኛ ጥረት እናደርጋለን ያለው ጋቢ ጥያቄ የለ። እንቴ በመት መሐመም ታለ ማሻ አማርተ አክሻብ יש עוד בעיה אחרת. הבעיה היא יש לו משפחה שממתינה באתיופיה. איך אתם מתגייסים לעניין הזה? לפחות עד עכשיו היה הוא זה שתומך בהם, עכשיו אין להם גם תמיכה. איך אתם מתגייסים לפחות לעלות אותם כמה שיותר מהר? אז אני אמר לכם, הייתה לכם תשובה מאוד קטנה ואמיתית. בגלל העובדה שאנחנו מעסיקים מעל 150 עובדים, אני לא זוכה לפגוש כל משפחה של עובד כמו שזכיתי לפגוש את המשפחה של תדסה. לצערי הכרתי אותם באסונם ולא בשמחתם. כרגע אנחנו בשלב של גיוס המונים לנסות ולהגיע לסכום משמעותי בכדי להבטיח את עתידם של ילדי תדסה, כשאנחנו מדברים על תמיכה מלאה בכל מה שקשור לצרכים כלכליים, לצורכי לימוד, ובעזרת השם לחתונות שלהם ולכל דבר, ושמחה בעזרת השם שהם יצטרכו יד שתיתן להם את מה שהם צריכים. ובשלב הנוסף, בשלב יותר מתקדם, אני אשב עם מנסבוס אשתו, אנחנו נבין את הצרכים של המשפחה, ואני פה מבטיח לכם, אתם לא מכירים אותי ואני לא מכיר את כל הקהילה האתיופית, אבל אני יכול לומר לכם שבתור איש עסקים, כשאני נותן את המילה שלי, המילה תתקיים. אני אהפוך כל אבן בדרך בשביל להעלות את משפחתו של תדסה לארץ, ויהיה במשמרת שלי, ויהיה באחריותי, ובעזרת השם זה יקרה, אבל ראשון ראשון ואחרון אחרון. הפרויקט הזה של גיוס ההמונים למשפחת השומה הוא פרויקט מורכב, ארוך, לא פשוט. ברגע שנתגבר עליו, אנחנו נלך לשלב הבא,
וזה העלאת שארית משפחתו של טדסה. אוקיי, אוקיי. אני מקווה בשנה האחרונה. תקצר את זה, אתה רוצה להגיד משהו? בקיצור, ממש, גבי. איציק, יש להם יעד עד איזה סכום? הסכום שאנחנו מייעדים הוא 5 מיליון שקלים, שיבטיח בעצם את עתידם של ששת ילדי תדסה תשומה. אוקיי, איציק, יאללה, ጋቢ አንስቶ የነበረው ጥያቄ አባነጋችን ላይ የባንክ ቁጥር 357421132 ሎሚ ባንክ ቅርንጫፍ 806 ደግሞ አለው 357421132 የባንኩ ሂሳብ ቁጥር ነው ሎሚ ባንክ ቅርንጫፍ 806 ነው ተመልካቾቻችን እዚህ ላይ ያለው ኢትዮጵያ ቀሩት ወገኖቻችን ወገኖቹን ዘመዶቹን ማስመል እስካሁን ድረስ ምራዳቸውና ከተሰዋ በኋላ ማንንም አይራዳቸውም ነበር ጋይ ብሎ ያቀረበው ጥያቄ እስካለው በመጀመሪያ እስቲ ልጆቹን ምራዳበት መንገድ እንፈልግ መጀመሪያ ይሄን ካጠናቀቅን በኋላ ከባለቤቱ ጋር ቁጭ ብዬ ከተነጋገርኩ በኋላ ኢትዮጵያ ቀሩትን ወገኖቹንም እንደዚሁ ለማስመጣት ከፍተኛ ጥረት አደርጋለሁ ለያለው እስክ እስክ ለሲዩም ካባሚሊም እስርሽኒዮ ታታሮቴ ሎሲፍ ለሳከሜዘ אני רוצה לומר לכם לכל המאזינים שאני מניח שרובכם ככולכם עולים חדשים מאתיופיה שאתם לא לבד בשום נקודת זמן במדינה הזאת יש אנשים כמוני שגם עלו אולי לא מאתיופיה אבל עלו ממדינות אחרות מבינים אתכם, מרגישים אתכם, מחבקים אתכם ואוהבים אתכם. אתם לא לבד. והסיבה שאנחנו הקדשנו את בית הספר שהקמנו ב-2010 לרווחת הקהילה האתיופית, היא מכיוון שגם אני, יליד ארגנטינה, שעליתי בגיל 4.5 בבואנוס איירס, גם אני פעם הייתי אתיופי. גם אני פעם הייתי אחד שלא ספרו אותו ממילימטר. אוקיי. ואם אני הצלחתי בארץ הקשוחה הזאת, גם אתם יכולים להצליח. כל אחד ואחד מכם יכול להצליח, ואתם לא לבד. אנחנו איתכם, עם ישראל איתכם. אוקיי. איציק, אני מאוד מודה לך שדיברת איתנו. מאוד מודה לך. אנחנו נדבר איתך בהמשך ונעקוב אחריך ונתעדכן את המשך הפעילות. תודה רבה. ቶዳ ጋቢ ከመጣቃላችን በፊት ያው እሱ ራሱ አዲስ ገቢ ነበርኩ ባራት ተመተኩል ነው ከአርጀንቲና የመጣውት ነው የሚለው ብቻችሁን አይደላችሁ ኢትዮጵያ ሁዱአንኛ ከጎናችሁ ነን አስፈላጊውን እርዳታ ለማድረግ ግፊት እናደርጋለን ነው የሚለው እንግዲህ አላማው 5 ሚሊዮን ሸቀል ለማድረስ ነው ባቀረብክለት ጥያቄ መሰረት 5 ሚሊዮን ሸቀል ነው ትላንት አስቀድሜ ለዚህ ውይይት ሳዘጋጀው እንዳነጋገርኩት ባሁን እስከ 300 ሸቀል አካባቢ ብቻ ነው ያለው ስለዚህ ተጨማሪው ክፍያ ወሳኝ ነው ማለት ነው አመሰግናለሁ ጋቢም ማስተዋቂያ እንወጣለን ስንመለስ ትንተና ይኖርናል ከማስተዋቂያ ተመልሰናል ክብራትና ክብራን ተመልካቾቻችን ጤናስልኝ አቶ ሹለሙ ሞላ ይቀርማ ከነስተባል ጤናስልን ፋሲል ጤናስልን ተመልካቾቻችን አዳማጮቻችንም ጋቢ በድጋሚ በድጋሚ ተነስተልኝ ተነስተልኝ ፋሲን በድጋሚ ተነስተልኝ አቶ ሽሎሞ አው ተነስተልኝ አቶ ጋቢ አላወቁ አው ተከከልና ተከከልና አንተ በስልክ ስለሆን ካላየኝም ለከናው እሺ ወለ ሽሎሞ ዛሬ የብሔራዊ ደህንነት ሚኒስትር ኢታማር ቤንግቪር ሳይታሰብ በጠዋት ሐራባይትን ጎብኝተዋል ከፍተኛው ነው ቀሳት ሰንዝሮባቸዋል ነገር ግን ሰላም ነው አይደል እንዴ ያው ሰላም መሆኑና ለመሆኑ አይደለም አጥፋሲል መሆን ያለበት ለምን አስፈልገ ነው ተናግረዋል እኮ ደጋግሞ ተናግረዋል እኮ አደርጋለሁ ብለዋል ምን አዲስ ነገር አለ አይደለም አባባል ያምን መሰለ ይሄ ፕሮቮኬሽን ይባላል ወይም ዝም ብሎ ጥላቻን መፍጠር ጥላቻን ማነሳሳት ነው እንደምታስተውሰው ባለፈው የፍተኛው መንግስት በነበረበት ጊዜም እነ ኦመር ባርለቭ
በፈላጊነቱ ጊዜ ሰዎች መሄድ በሚፈልጉበት ጊዜ እንዲሄዱ ተደርጓን ምንም ጥያቄ የለው። አሁን ግን ከካይነ ላይ አፈር መጣል ነው። በርግጥ ሐማስ አዛ ሆኖ ወይም ከሌላ ቦታ ሆኖ እሱ ይሄን ከሄደ አደረገ ይሄን እናደርጋለን የሚለውን ተቀባይነት እንዲኖረው በዚያ ፍርሃት ምክንያት አለመሄድ የሚለውን እኔ አልቀበለው። ምክንያቱም አንዲት ሀገር የተሮሪስት ወይም የሽብርተኛ መሪዎች በተናገሩት አይደለም የምትገዛው። ግን አንዳንድ የምን አለ መሰለ በብራይስ የሚባል አለ አልትዬ ጾዴክትዬ ሐኻም ማለትም አንተ ሁሉ ጊዜ እውነታው ከኔ ጋር ነው አትበል አዋቂ ሁን ነው። ስለዚህ በዚህ ላይ ለምሳሌ ኢታማር ገንበንግቢር ትናንትና ተሹሞ ዛሬ ወደ ሐራባይት የመሄዱ ፋይዳው ምንድን ነው? ለምን አስፈለገ ነው ጥያቄው። እና አረቦች ደግሞ መቆጣጫ ሳይሆን ቀልደውበታል ተደብቆ ነው የሄደው የመሳሰለው ነገር። ያሞነይህ የሰው በሱ ለምሳሌ ኢታማር ገንበንግቢር ዛሬ ሐራባይት በመሄዱ ምክንያት የሰው ልጅ ለምሳሌ ቢሞት የሰው ልጅ በዚህ በጠላቻ ምክንያት ያውለ እነዚህ ነገሮች ናቸው መጠየቅ ያለባቸው እንጂ ሐራባይት መሄዱና ለመሄዱ አይደለም። እኔ ከዛው እጅ ደግሞ ለምሳሌ በተለይ የሃይማኖት መሪዎች የድሮው ራባይ የነበረው ራባራሽ የነበረው ለምሳሌ እነ ራብ አማሪ ያወጡት ነገር አለ ለምን አፈልግ አያስከድም ሃይማኖት አክራሪዎች እኮ ማለትም ኻሪዲም የሚባሉት ይሄ ነገር እኮ ፍጹም አይደግፉትም እኮ አይደግፉትም። ስለዚህ እኔ እንደሚመስለኝ ከሆነ ደግሞ ኢታማር ቤንግቪር አሁን ሚኒስተር ከሆነ ጊዜ ጀምሮ ሚኒስተርነቱ እሱ የኦትማ ይሁዲትን አይዲዮሎጂ አይደለም የምተገበር ያለበት የሌላውንም አመለካከት ማየት አለበት፣ በብሔራዊ አመለካከት ሁሉ ማየት አለበት። አንተ ሚኒስተር ሆነ ሁልጊዜ የፈለከው ነገር ለምታደርግ። ስለዚህ እኔ ተስፋ የማደርገው ዛሬ ሄደ አየርን አስተነፈሰ አደረግኩ ብሎ ትክሻው ፈነዳለት ታያደ አሳየ በቃ ገንም ከበ ከዚህ በኋላ ሁለተኛ ሶስተኛ እንደማይደረግና ደውል ምን አደረገ መሰለ። አሁን በሱ ምክንያት የአሜሪካ መንግስት የተቃውሞ መልእክታቸውን በአምባሳደር ማርሳታይ የአረብ ኤምሬቶች እንደዚሁ ዮርዳኖስ የእስራኤል ሀገር አምባሳደር ቀርታ በደብዳቤ ለህን አደረጋችሁት ግብጾችም እንደዚሁ ማለትም የእስራኤል ሀገር ወዳጅ ሀገሮች ሁሉ ይህ ነገር የሚያበላሽ ነው ብሎ ማስጠንቀቂያ መስጠታቸው ለዚህ የዲፕሎማሲውን ጉዳይ አመለካከት በመታየት አለበት እንጂ የሐማስ እንዲህ ያለ ዛተ ወይም ደግሞ ከዚህ ሀገር ያለ አረቦች አክራሪዎች ተናገሩ አይደለም። አንተም በአንድ ሀገር በምትኖርበት ጊዜ ወዳጆችህ ምን ይላሉ? ለምሳሌ የተባበሩት ኤምሬቶች አሁን ቢንያሚን ናታንያው እንዲጋብዘውታል ቢቆር ለማድረግ ያበላሽበታል። ተበላሽ ሰርዘውታል ነው የሚባለው እኮ አልሰረዙትም ከአንድ ወር በኋላ እንዲሆን አድርገውታል። ይህ ለምን አስፈለገ? ለምሳሌ በሁለቱ ሀገሮች ያለው ወዳጅነት እየተጠናከረ ነው እና ሁልጊዜ የጥሩን ነገር ለምን ማበላሸት? የኢታማር ቤንግቪርን ኩሪዮዝ ወይም የእሱን ፍላጎት ለማሟላት ተብሎ ይህ ነገር ሁሉ ምን አስፈለገ? እሱ እኮ የካቢኔው የሴኪሪቲ ኃላፊ ነው፣ አብሮ አለበት፣ የፖሊስ ሚኒስተር ነው። ነገሮችን በሰፋ ባለ ሁኔታ ነው ማየት ያለብን እንጂ አሁን የመንግስት ድጋፍና ተቃውሞ አይደለም። ጋቢ በአንድ በኩል ሽሎሞ ትክክል ነው የሚሉ ብዙ ናቸው። ምንድን ነው አይንን ማለትም ማውጣት እንደዚህ ምን አስፈለገ? ሐራባይት በእስራኤል እጅ እንዳለ የታወቀ ነው። አሁን የፖለቲካ ርዕዮተ ዓለም አይደለም የሚያራምዱት። ሚኒስትር ናቸው፣ አሁን ትልቅ ሰው ናቸው። እንግዲህ ፋሲል ምን አለ መሰለ፣ በተለይ አቶ ሽሎሞም በግራ ክንፍም ያለው ርዕዮተ ዓለም የሚለው ምንድን ነው? ሐራባይት የእኛ ነው፣ በእጃችን ነው። ግን ደግሞ እንጀራውን ነው ቆርሰን በእጃችን ማረጉ መያዙ ይበቃል እንጂ መጉረስ ለምን ያስፈልጋል? ለምን ቆርሰን ጋቢ እዚህ ላይ ላቋርጥህን። ለምሳሌ ዛሬ ወደ ስቱዲዮ ከመግባቴ በፊት በክኔሴት ተካሄደው ውይይቱን ለመመልከት ችዬ ነበር። አህመድ ቲቢም ሌሎቹም የክኔሴት አባላት አረቦቹ
ኢታማር በንግቪር ላይ ስቀዋል 13 ደቂቃ ሮጦ ሄዶ ተመልሶ ወጣ ምን አደረገ ነው አይውል አሁን እኮ እንደዚህ ይያሉ እኮ ነው በአንድ በኩል ይቃወማሉ ለምን አደ እንደገና ደግሞ ለምን 13 ደቂቃ ብቻ እሱ ልክ ተደብቆ ፈርቶነ ወንድ ከሆነ ለምን ብዙ አይቆይም ነበር እን ተደብቆ አስቀድሞ ቢናገር ኖሮ አስቀድሞኛም ደግሞ ሌሎ ወጣቱን መቀስቀስ እንችል ነበር በዚህ ተነሳ የበለጠ ፕሮቮካሽን ማድረግ እንችል ነበር እኛም ደን ከዚያ ላይ ፎቶ እንነሳ ነበር በቪዲዮም ንቀር ነበር ነው ይዋናው እነሱ ናቸው ፕሮቮካሲያ ወይም ደግሞ በዚህ ላይ የበለጠ ሁከት ለመፍጠር የሚፈልጉት ማለት ነው ይሄ ታራ ባይት በጃችን ነው ከተባለኮ ብዙ ጊዜ ቆይቷል አሁን ይሄ ምንድነው አንደኛ ወደ መስጊዱ የሚገባ ማንም ሰው የለም የሚከደው የት ነው ከመስጊዱ ውጭ ያለ ቦታ ነው ይሄን ቦታ ደግሞ በግር ሄዶ ውሃ እንኳን መጠጣት እኮ ተከለከለ ከዛ ሄዶኮ ለምን ውሃ በሚጠጣበት ጊዜ ይባርካል ተብሎ ማለት ነው ያ እንዳይሆን ጾለት እንዳያካሂዱ ሌሎች ነገሮች ደግሞ የሚከለከሉት አሁን ኢታማር በንግቪር የሚለው ምንድነው በአንድ በኩል ብዙ አይሁዳውያንም እሱን የሚደግፉት እንደነው እኛ ለሙስሊሞች ነፃ የሃይማኖት እዚ ላይ ስለሞ ሎሎሎ ብዙ ይዶ አንደ ይደግፉታል ማለት አይቻለም አሁን ሰምተው አላቶች ነው የሚያለውም በዜና መሰራጫዎቹን ተጠቅሷል ሐሪዲሞቹ በሃይማኖት አክራሪዎች ትክክል አይደለም ይላሉ እነሱ ቢቃወሙበት ሌላ ምክንያት አላቸው ምክንያታቸው ምንድነው ያ እዚያ ቦታ ምንድነው ኻራባይት ከሚባለው ቀጥሎ ምን አለ ድቪር የሚባላል ያ ድቪር ምንድነው ቅዱስ ቅዱሳን የሚባል በአመት አንደዚህ ኮሄን ጋዶል ወይም ደግሞ ትልቁ ካህን በዮም ኪፑር ብቻ ወይም ደግሞ በአስተሰሮ የቀን ብቻ የሚገባበት እዚያው አካባቢ ነው ያለ አሁን ስለዚህ እኛ በሙታን ስለረከስነ ወደዚያ ቦታ መሄድ ክልክል ነው ብለው ስለሚያስቡ ነው እንጂ ከአረቦች ጋር ወይም ተስላሞች ጋር ግጭት ያመጣብናል ወይም ሌላ ጉዳይ አለ ብለው ወይም የኛ አይደለም ብለውት አይደለም ትልቁ ችግር ግን ምን አለ መሰለ በንግቪር አስቀድሞ ወደዚያ ከመሄዱ በፊት ይሄዳል ተብሎ በሚሰማበት ጊዜ የተቀናቃኝ ፓርቲዎች እስከ ባለፈው ሳምንት ድረስ ጠቅላይ ሚኒስትር የነበረው ያይር ላፒድ እሱ ነው ወጥቶ በንግቪር ወደዚህ ቦታ የሚሄድ ከሆነ የሰዎች ደም ሊፈስ ነው ብዙ ሰዎች ሊሞቱ ነው ይችላሉ የሚል ሁኔታ በሚያስተጋባበት ጊዜ አንደኛ ለሐማስም ለጂሃድ እስላሚም ለሌሎች ደግሞ በውጭ ላሉ ለዮርዳኖስ ለሌሎች ሀገራት የበለጠ እነሱ ይሄን እንዲቃወሙ ያደርጋቸዋል ይሄ መሆን ያለበት ምንድነው እንዲሁም ባለፈው ያይር ላፒድ በእኛ መንግስት ጊዜ በርካታ ይሁዳውያን ወደ ኻራባይት እንዲወጡ አድርገናል እንዲጎበኙ አድርገናል ብለዋል ያ ከሆነ ከዚህ በፊት በንግቪር ሲ ባለፈው 3 ወር ለምሳሌ በንግቪር እንደዚሁ ወደ ኻራባይት ወጥቶ ተዛው ተዘዋውሮ ተመልሷል አሁን በንግቪር የተለየ ነገር አዎ ሚኒስተር ነው በሚኒስተርነት ደረጃ በተለይ በዛሬው ለት ለምሳሌ በእስራኤል ሀገር ሊቀ ራባናት የሆኑት ዮሴፍ ኦባዲያ ይሄንን ራብ ዮሴፍ ኦባዲያ ይሄን ተቃውመዋል እንደውም ደብዳቤ ጽፈውላቸዋል ለኢታማር በንግቪር የጻፉት ደብዳቤ ምንድነው አሁን አንተ ግለሰብ አይደለህም አንተ የመንግስቱ አካል ነህ በመንግስት አካል ሆነህ ደግሞ ይሄንን ስራ መስራት አትችልም መሆን የለበትም ምክንያቱም እስካሁን ድረስ የነበሩት ሊቃውንቶችና ራባናት በኩልም ወደዚያ ወደ ኻራባይት መውጣት ክልክል ነው ቅድም በጠቀስኩት ምክንያት ማለት ነው ስለዚህ አንተ ወደዚያ መሄድ አግባብ አይደለም ትክክል አይደለም ብለው ወሰውታል ግን ከዚህ በኋላ ዮርዳኖስም አሜሪካም እንትን የተባበሩት ኤሚሬት ግብጽ ሌሎችን በእኛ ግዛት ውስጥ ጠልቃ መግባታቸው ይህ በዚህ ሆነው በግራ በኩል የሚጠፋቸው ነጥርሻ እየተመለከቱ ነው ወደ እስቲ እንለፍና ወደ አቶ ሽሎሞ እንግዲህ አዲሱ መንግስት እንግዲህ ስራውን ጀምሯል እየተንቀሳቀሰ ነው የተለያዩ ነገሮችም እየተደረጉ ነው እንዴት ተዋለ የሰሞኑ እንቅስቃሴ ወደ እንቅስቃሴው ከመሄደ በፊት አንድ አረፍተ ነገር መናገር ፈልጋለሁ ኢታማር በንግቪርና ቢንያሚን ናታንያው ልክ እንደ ቤተሰብ አስተዳደር አድርገን እንየው ለምሳሌ ቢንያሚን ናታንያው 32 ልጆች አሏቸው ማለትም 30 ሚኒስትሮች ማለት ነው
እነዚህ 32 ሚኒስተሮች ናታንያሁን የበላይነት መቀበል አለባቸው። አሁን ግን ያየነው ያለው ኢታማር ቤንግቪር ፒራሚድ ናታሬ ምልታቻቸው ውጭ ከዙቶቻቸው ወጥቷል። ለምሳሌ አንዳንዴ አንድ ልጅ ለምሳሌ ከመታሰደረው ማከራ አንዳንዴ ልጅ የምትሰቡን አስተዳደር የማይቀበል ከሆነ ትንሽ መኮርኮም አለበት፣ በትርፊ መመጣት አለበት። እና ቢንያሚን ናታንያሁ መቆንጠጥ ቁንጠጥ ያስፈልጓል ነው የምትለው? ቁንጠጥ መቆንጠጥ አለባቸው ብዬ ነው የማስበው። በዚህ ዝን ቋጫውና ወደላው ነገር እኔ ያውል አሁን ሚኒስተሮች እየተረካከቡ ነው ያለው፣ ስልጣንን እያያዙ ነው ያሉት። ምን እያደረጉ ነው? እንዴት እያደረጉ ነው? ፖሊሲያቸውን እያካሄዱ ነው ብለን በእውነት ለመናገርና ለመተቸት ወይም ለመደገፍ አስቸጋሪ ነው። ጊዜ እንስጣቸው ነው የኔ አባባሌ። አቶ ጋቢ እርግጠኛ ነኝ ደስታ እየፈነጠዘ ነው የሚኖረው እስከ 100 ቀን ድረስ እስከ 90 ቀን እንስጣቸው። ምክንያቱም ይማሩ ቢሯቸው ቢሮ ተምረውን ተምረው ያለውን ሁኔታ ከተረዱ በኋላ ከዛ በኋላ የሚወስኑትን ውሳኔ ትክክል ነው አይደለም ብለን ብንገመግም ጥሩ ነው። ስለዚህ አሁን ግን የሰሩ ነው አሰሩን ብለን በተለይ ብንተቻቸው ፌር አይደለም፣ ትክክል አይደለም። እና ግን ልንተቻቸው የምንችለው አሁን ለምሳሌ አሬደሪን በተመለከተ ከነገ ወዲያ ለምሳሌ ቆይ እዚህ ላይ ልመጣ ነው ላቋርጥህና ወደዚህ ልመጣ ነበር። ሐሙስ ከፍተኛው ፍርድ ቤት 11 ዳኞች ችሎት ይቀመጣሉ። ምን ትጠብቃለህ? በቴሌቪዥን ምን ታልፋል? ከተታ ያውሌ ባለፈው ሳምንት ብያችሁ ነበር፣ አንተና ጋቢ አልተቀበላችሁኝ። እኔ እንደምመስለው ከሆነ ከፍተኛ ፍርድ ቤቱ የአሬደሪን ስልጣን ይሰርዘዋል። ይሰርዘዋል ነው የምትለው? ብለሃል ያለፉት አሁንም ደገምኩት እኮ እንደገና መጠየቅ ያው ግዴታ ስለሆነ ነው ብለሃል። ያለፈው ሳምንት ቦምቦር ውረሃል። ለምን መሰለ ያውለ የሽማሸን ይቅራ በብራይስ ሚት ሐማስ ቢሩት የሚባል አለ። ይሄ ሁኔታ በጣም ትክክለኛ ነው አይደለም የሚለው በነገራችን ላይ የተደነገገውን ህግ በጥንቃቄ ማስጠንቀቂያ ወንጀል ተብሎ የሚለው ሚኒስትሮች ሚኒስተር መሆን የሚችለው የሚሉን ህጉን ከፍተኛ ፍርድ ቤቱ ሊጥሰው አይችልም። ሆኬ ሶድ ስለሆነ ማለት ነው፣ መሰረታዊ ህግ ስለሆነ። ግን ሊሉት የሚችሉት ምን መሰለ፣ ይህ ህግ ራትሮ አክቲቪ ሊሆን አይችልም፣ ወደ ኋላ ሊሆን አይችልም። ማለትም የተወነጀለን ሰው አንተ እንትን ልታደርገው አችልም ማለት ውሳኔ የተወሰነበትን ያ ጊዜው በሚያልፍበት ግድ መሆን የሚችለው ከሚመጣው የሚሾሙት ወይም የምንዝጣው ክንሰት የሚለውን አንቀጽ ግን በእርግጥ ሊሰርዙት ይችላሉ። ስለዚህ የአሬደሪ ጉዳይ ምሳሌ ምልክት ማለት የምንችለው ለፍትህ ለምሳሌ የአቃቤ ህግዋ ረሃብ መኤር ለምሳሌ እኔ ይህን መንግስት እኔ አልደግፌ ከፍተኛ ፍርድ ቤቱ እኔ ዲፌንድ ላደርግ አልችልም ወይም እናንተን ልወክላቸው አልችልም ብላ ግን የራሷን ሀሳብ ግን ከፍተኛ ፍርድ ቤት ትሰጣለች። እና ቢንያሚን ናታንያሁ አሁን ወስደውት ያል የግል ኦረክዲን ነው ወይም የህግ ጠበቃ ነው። በነገራችን ላይ አሚት ሴጋል አሁን ዛሬ ምሽት ያወጣው ነበርና የፖለቲካ ምን አለ እዛ ላይ ምን ይላል መሰለ፣ በጣም የሚያስቅ ነገር ነው። አሬደሪ ጎበዝ ስለሆነ ጀግና ስለሆነ ልምድ ስላለው በዚህ ምክንያት ይሄ አንዱ ምክንያት መሾም አለበት። ሁለተኛው ደግሞ የሚሉት እንዴት ነው የጽሁት ሽልቶን ይባለው ወይም መንግስት የተረጋጋ መንግስት እንዲቋቋምና ሻስ 11 የድምፅ መጫ ስላላቸው ጠቅላይ ሚኒስትሩ እነዚህን ሂሳቦች ከሂሳብ ወስደው ነው። ሶስተኛው ደግሞ በጣም የገረመኝ ነገር ምን አለ፣ ያኢር ለፒድ ወይም ጋንጽ መንግስት አቋቁመ በሆን እነሱም ሻስን ወይም አሬደሪን መሾማቸው አይቀርም ነበር። አሁን ፈልገዋቸው አልነበረም? ይሄ ይኸውልህ ወደ ፍርድ ቤት በምትሄድበት ጊዜ በትንቢት አስተሄደ እነሱ አሁን በትንቢት ነው ወይም የአየር ላፒድን ወይም ደግሞ የጋንጽን የኩላሊትና ልብ አመለካከት ፍርድ ቤቱ ይቀበለዋልና እባካችሁ አጽድቁልኝ። ጉበትን ቆይ ጉበትንን ማንጀትንም ጨምር ብሎ ነው የምትለን ግ ስለዚህ ሊሆን አይችልም። አሁን አንተ ወደ ፍርድ ቤት በምትሄድበት ጊዜ መጠየቅ የለባቸው ነገሮች ይህ ሰውዬ የሰራ ወንጀል ነበረ፣ ፍርድ ቤቱን አላሳሳተም ወይ? አሁን ለምሳሌ ረሃብ መኤር የምትለው እንዴት ነው አሬደሪ ወደ ስምምነት በሚደርስበት ጊዜ የዛን ጊዜ ፍርድ ቤቱ ጉዳዩ ካልሆን አለው የለም በሚባልበት ጊዜ ወደ እንዳተመልሼ ወደ ክነሴት እመጣለሁ ምን ይሰራ ወዳለ ብሎ እሱ አልተናገረም። ቢናገር ኑሮ ካልሆን አለው ብለው
እነሱ ይወሰኑበት ነበር። ስለዚህ እኔ እንደማስበው ከሆነ አሬደሪ የሚመጡት አውትፑቶች ነው። በጣም ከፍተኛ የህግ ባለሙያዎች የሚናገሩት ነገር ስለሆነ እርግጠኛ ነኝ ጋቢን የሚያናድ ነው ብዬ ገምታለሁ። ግን አሬደሩ መጨረሻ ላይ ከሚኒስተርነቱ እንደሚነሳ ምንም ጥርጣሬ የለኝም። በተለይ በሰጡት መረጃ ምክንያትና በ11 ዳኛዎች ሁኔታን እናስብበታለን። ስለዚህ ጉዳዩን ለመደምደም ያህል ህጉን አይጥሱትም፣ የመጣስ መብትም የለባቸውም። ግን አሬደሪ የተሾመውን ሹመቱን ያነሱታን ይሄ ህግ ግን መተግበር ያለበት ከመጣው ክነተት ጀምሮ የሚለውን መሆን ያለበትም በህግ አደነገገግ ህግ መሰረት እንደዚህ ነው መሆን ያለበት። ይሄ ነው ብዬ ነው ገምታለሁ። ግን ውጤቱን አሙስ ምናው ይሆናል ብዬ ገምታለሁ። አንደኛ ይሁን በዚያ ጋጣሚያቶ ስለሆነ ነገር ልዩ ዝግጅት ለማድረግ አሰባለን እንግዳለን አንተንም በሚገባና ማክራለን በዚህ ጉዳይ። ሁለተኛ ነገር ደግሞ የከፍተኛው ፍርድ ቤት እንደ ከፍተኛው ፍርድ ቤት ዳኛ ሆነ ነው አስተያየትን የሰጠው። ጋቢ ምን ትለዋለህ ታዲያ? ተስለሞን ወስኗል በቃ ወስኗል። እሱ ወስኗል፣ ግን ህልም አይከለከልም እንደሚባለው ይሄ አለ። በዚህ ላይ እንደውም በግራ በቀኝ በኩል በተለይ በሐሪዲም ሃይማኖት አክራሪ ፓርቲዎች በኩል አሬደሪነን የፍርድ ቤቱ አንተ ሚኒስተር አትሆንም የሚል ብያኔ ቢያስተላልፉ የበለጠ ይደሰታሉ። ለምንድን ነው አሁን ያለውን ሚትሃማስ ቢሩት የሚባለውን አቶ ሽሎሞ የጠቀሰውን ማለት ነው። ይሄ ወደፈለጉት ቦታ መተርጎም የሚቻል እና እንደፈለጉ አድርገው በአንድ ርዕስ ላይ ማለት ነው ተፈለጉ ሳቪር ነው ብለው የሚያስተላልፉት፣ ካልፈለጉ ደግሞ ሳቪር አይደለም። ይሄ እያንዳንዱ ሰው እንደፈለገው አድርጎ የሚተረጉመው ጉዳይ ነው። ይህን በተመለከተ እንዲሁም ካላቸው ቅድ አንዱ ምንድን ነው ይህንን መሰረዝ ነው። ይሄ ጭራሽ በፍርድ ጉዳይ እንዳይገባ የሚለው ሁኔታ ያን ለማስቀመጥ ነው። ምክንያቱም እያንዳንዱ ሰውአቶስሞአቶስሞኔቆጭያዳጥያቄ ብቻ ነው እኔ ልጠይቅ የፈለኩት። ምንድን ነው ሚትሃማስ ቢሩት የሚለውን ተውን። ህጉ ሬትሮአክቲቪቲ ወደ ወደኋላ ሄዶ መደንገጉና ለአንድ ሰው ተብሎ ህግ ይወጣል ወይ የሚለውን ጥያቄ ስለምን አትመልስ ማብረ? እሺ አሁን ልመልስልህ ነው። በመጀመሪያ ደረጃ ይኸውልህ የማስጠንቀቂያ ስርዓት የስርዓት ማስጠንቀቂያ የሚባለው እሱ እስካሁን ድረስ በካኖን ታይቶ አይታወቅም። አይ ህግ የለም። በዚህ ላይ ህግ ስለሌለ አሁን የሚደነገገው ህግ እኮ በፍርድ ቤቱ በዚህ ላይ ብያኔ እንዳይሰጥ ነው እንጂ ከዚህ በፊት የነበረውን እኮ አይደለም። ይኸውልህ እስራት ከተበየነበት ብቻ ነው እንጂ ካሎን የሚባለው የሚጣለው ወይም ደግሞ ካሎን የሚባለው ነውር የሚባለው ወንጀል ፍትሐብሔር ወንጀል የሚባለው እና ይሄ ግን የስርዓት ማስጠንቀቂያ በሚለው ላይ ግን ህጉ እኮ አይመለከተውም አያይም። ችግሩ ምንድን ነው? አሁን ወደ ፍርድ ቤት በምገባበት ጊዜ ግን በእስራት የተቀጣውንም በእስራት የተቀጣውንም በእስራት ማስጠንቀቂያ የተጣለበትንም በአንድ አድርገው አዩ። ይሄ ትክክል አልነበረም፣ ይህ መስተካከል አለበት በሚል ሁኔታ ነው እንግዲህ ህጉ የተደነገገ እና ይሄ ህግ የተደነገገው በፊት የነበረውን ሁኔታ ለመሰረዝ እና አሁን ወደፊት ያለውን ለመቀበል አይደለም። ይህንን ሁሉም የሚያውቁት ነው፣ ሁሉም የሚረዱት ነው። ህግ ካለ አቶ ሽሎሞ ትነግረኛለህ። በዚህ ይህን በተመለከተ የማስጠንቀቂያ የእስራት ማስጠንቀቂያ ላይ ይህም ህግ አለ የሚባል ከሆነ እውነትህን ነው። ግን ይህ ህግ ስለሌለ ግን በዚህ ላይ የመጨረሻ ምንም አይነት የሚለው ሌላው ደግሞ ይሁን አቶ ሽሎሞ እንዲሁም ፋሲል ማለት የምፈልገው ምንድን ነው ዛሬ የመጀመሪያውን አዲሱ ካቢኔ ስብሰባውን አካሂዷል። በዚህ ላይ የመንግስት የህግ አማካሪ ጋሊ በባረሃብ ሜራ አልተገኙም። ለምን አልተገኙም? ኦኬ ኖ ኖ ሌላ አሁን ይሄን ለነገ እናሳድረው። ይኸውልህ ለነገ እናሳድረዋል። ለምን አልተገኙም ሌላ ጥያቄ ነው። እዚህ ላይ ግን አንድ አቶ ሽሎሞን ጠይቅና አቶ ሽሎሞ መደምደሚያ ያደርግልኛል። አቶ ሽሎሞ ምርጫ ላይ በሚሳተፉበት ጊዜ ምርጫ ላይ ያን ጊዜ ለምን አላስቆሟቸውም እየተባለ እኮ እየተነሳ ነው ጥያቄ። ያኔ የክነሴ ተባል ለመሆን ለመወዳደር ሲቀርቡ ያኔ ማስቆም ነበረባቸው። አሁን እንዴት ትዝ አላቸው? እንግዲህ ካሸነፉና የክነሴ አባል ከሆኑ ሚኒስትርም ሊሆኑ ይችላሉ።
ወደ ግራ ክንፍ የሚሄዱ ከሆነ ዝም ሊሉ ብለው ነው። ና እንደዛ አይደለም። ይኸውልህ ተቃዋሚ ይኸውልህ አሬደሪ በአጠቃላይ እኔ ሚኒስተር ሆናለሁ ብሎ ወይም ህግ ይቀይሩልኛል ብሎ ያረጋል ብሎ ያሰበ ሰው አልነበረ። ቆይ እንደዛ ነው። ለማንኛውም ግን ይኸውልህ ፍርድ ቤት ወይም የፍርድ ቤት ዳኛዎች ወይም የአስመራጭ ኮሚቴ ሊቀመንበሩ የከፍተኛ ፍርድ ቤቱ ዳኛ ጉዳዩ ከፊት እስካልመጣ ድረስ መውሰድ አይችልም። ምንም ያቀረበለት ሰው የለም። በአጠቃላይ ግን ምን መሰለህ፣ አሬደሪ የመጀመሪያ ጊዜው አይደለም። ሁለቴ ሶስቴ በጉዳዩ ላይ ጉዳዩ ታይቶበታል። አሬደሪ ከአሁን ቀደም ወንጀለኛ ነበር። የታሰረ ሰው ነው፣ የተፈታ ሰው ነው። እና ለምን ይሄ ነገር እንዲያውም ከምንድን እንዳለው ከሙርጡ ቁስል ያለው ውሻ እንደ ልቡ አይጮኸም ነው። አሬደሪ እንደዚህ አይነት ችግር ካለበት ለምን ይሄን ነገር እሷ ግን ምን መሰለህ አሬደሪ ሁልጊዜ ፕሮቮኬሽን ነው እሱ። ሁልጊዜ በተለይ እሱ ለምሳሌ ወንጀለኛ ነው ተብሎ ተወንጅሎ እስር ቤት ልሄድ አሬ ዛካይ ይሉ ነበር። አሬ ዛካይ ነው ብቻ አልተወነጀለም፣ ወንጀል የለውም፣ ዝም ብሎ እሱ አስፋራ አይደለም ሆኖ ለማሰር የተደረገ ነገር ነው ተብሎ ሁዙ። በአጠቃላይ የአሬደሪ መራጭ ፍርድ ቤቱን ብቻ እንደምንም አይመለከቱም። በነገራችን ላይ የሚገርመው ነገር በተለይ የቀይ ክንፎች ሲፈልጉ ከፍተኛ ፍርድ ቤቱ ላይ አንድ ጉዳይ ሲመጣ ባካችሁ እርዱን ብለው ይሄዳሉ። እነሱ እንደሚፈልጉት ውሳኔ አንወሰድላቸው ሲል ደግሞ ከፍተኛ ፍርድ ቤቱን መቀየር አለብን፣ መሰረት አለብን፣ ዲስከስ ገብሩ ማሳለፍ አለብን። ይኸውልህ ፍርድ ቤት አንተ እንደፈለግከው የምታደርገው እኔ እንደፈለግኩት የምናደርገው አይደለም። የፍርድ ዳኛዎች ደግሞ ጋቢን ፍላጎት ለማሟላት ወይ ሽለሞን ፍላጎት ለማሟላት የሚወስኑት አይደለም። እነሱ የሚሰጡት ብያኔ የሚሰጡት ውሳኔ መሰረታዊ ህጎችን ተመልክቶ ያን ህግ መተርጎም ነው። ስለዚህ በትርጉም ላይ እኔም ደስ ይለ ይችላል፣ ጋቢም ላይ ይለው ይችላል። ለማንኛውም ሐሙስ እንቀበለው። ከዛ በኋላ አሬደሪ ህጉ ከሚኒስትር አትሆንም ከተባለ ምንድን ነው የሚያደርጉት ደግሞ የሚለውን ቆይተን የምናየው ይሆናል። አመሰግናለሁ አቶ ሽሎሞ። አመሰግናለሁ ጋቢም አመሰግናለሁ። ግን ጋቢ ከማስታወቂያ በኋላ ጠብቀናለህ። ክቡራትና ክቡራን ተመልካቾቻችን ማስታወቂያ እንወጣለን። ስንመለስ እንግዲህ ማጠቃለያ ይኖረናል። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመጀመሪያ የአየር ጸባይ ሁኔታ ብርድና ቅዝቃዜ እስራኤልን እያጥለቀለቃት ነው። ሀይፋ ጋቢ የሚገኝበት ከተማ አስቀድሞ ቅድም ሲናገር ሰምታችሁታል። 13 ዲግሪ ሴንቲግሬድ በጣም ቀዝቃዛ ነው። ቴላቪቭ 15፣ ኢየሩሳሌም 7። ኢየሩሳሌም ደግሞ በጣም ቀዝቃዛ ነው። ቤርሸባ 9፣ ኤላት 13 ዲግሪ ሴንቲግሬድ። ሀይፋ ነገ 18 ዲግሪ ሴንቲግሬድ፣ ቴላቪቭ 20፣ ኢየሩሳሌም 13፣ ቤርሸባ 18፣ ኤላት 23 ዲግሪ ሴንቲግሬድ ይሆናል። ለማጠቃለያ ጋቢን የጋበዝኩት ነው። እንግዲህ ማጠቃለያ ላይ ደርሰናል። ያው አየሩን ጸባይ ሁኔታ አስቀድሜ ባንተ ስም ተናግሬያለሁ። ባንተ ስም ወክያለሁ። በትክክል እንግዲህ ከረባቴን አስወርውሮ ይህንን ያስለበሰኝ እኮ ገርሞኛል። እሺ ይኸውልህ ማጠቃለያ ወደ ኢትዮጵያ ነው። የኢትዮጵያ ተጨባጭ ሁኔታ በማስመልከት ነው። ግን ዛሬ ትኩረት የምናደርገው ዘፈኖች አሳስረዋል። የታሰሩ ሰዎች ነበሩ፣ ዘፋኞች ነበሩ። ከዚህ በተጨማሪም አንዳንድ የሚወጡ ዘፈኖች አንተ ውስጡን ገባ ብለህ ስትመለከታቸው ተመልክታቸዋል። ተንተን አድርገህ አንተ ግጥም ስለምትወድ ነው ያገኘባቸው ነገሮች አሉ። እስቲ ከፓርላማ ውጡኝ የሚል ዘፈን ተዘፍኗል ብለህ ነበር አስቀድመ። ምንድን ነው እንግዲህ ከፓርላማ ይውጣ የሚል ከፓርላማ ይውጣ ከፓርላማ ይውጣ ነው እንግዲህ ውጡ ሳይሆን ያው ይውጣ ነው። ማን እንደሆነ እስካሁን ድረስ ገና አልገባንም። ሌሎቹ የሚገባቸው ሊገባቸው ይችላል። አንተ ገብተዋል አቦይ ዘለቀ ይባላል። እኔ ገብቶኛል። ዘፋኙማ አቦይ ዘለቀ ነው የሚባለው። ኦሮምኛ ነበር አለ ሲዘፍን የቆየው ብዙ ጊዜ ኦሮምኛ ነበር ዘፍ ኦሮምኛ ማን ይውጣ ያለውን ሰው ገብተዋል። ግን አንተ እኔ ገብቶኛል ግን ባልናገር ይሻላል። አትናገር ይሻላል። እስቲ ዳርዳር በትክክል ሳይሆን ስሙን ሳጠራ ዳርዳር በለው። እስቲ ዳርዳር በለው። እንግዲህ ዳርዳሩ ምንድን ነው? ፒራሚድ አለ አይደለ? ከፒራሚዳው ላይ ደግሞ ቁንጮ አለ። እንግዲህ ያንን ቁንጮውን በምናይበት ጊዜ ዋናው እንግዲህ ከዚያ ላይ መሰለኝ እየተቀነቀነ ያለው ጉዳይ በተለይ በቲክቶክ እና ሎሎ ቁንጮ ስትል አገር አቀፉን ቁንጮ ነው ወይስ የክልል ቁንጮ? የአገር አቀፍ ቁንጮ ነው። እዚህ ደረጃ ላይ ከፓርላማ ይውጣ ማለት
እንደዚህ ያለው እንግዲህ የክልል ቁንጮማ በፓርላማ ውስጥ ኖረም አልኖረም ትዛዝም የሚቀበለው ከፍተኛው ስለሆነ ምናልባት እንግዲህ ይሄ ዘፋኙ የሚያቀነቅነው ያን በተመለከተ ሊሆን ይችላል የሚል ለምን ለምን ኦኬ ገመት ካለ ለምን ስታሰው ለምን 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 አው እንግዲህ በዘፋኙ እንደሚለው ከሆነ የባለፈውን እንቅፋት አሁን ያለውም ያስተናገደ ከሆነና ያን እንቅፋት ማስወግድ ከሆነ ሰዎች የሚገደሉና ሰዎች የሚሞቱ ከሆነ ከዚህ በፊት የነበረው አሁንም የሚቀጥል ከሆነ ስለዚህ አሁን ያለው ምን ይሰራል ነው ማን አቆቆ ሄደ ነው እኮ አሁን ትልቁ ጥያቄ ግን እንደዚህ ከሆነ አሁን ያለው የኢትዮጵያ ተጨባጭ ሁኔታ በጣም እንደሚሉት ከሆነ የፖለቲካ ገበያ ነው የሚባል ሁሉ ስም ተሰጥቷል ያለው የኢትዮጵያ ተጨባጭ ሁኔታ ውስብስብ ያለ ነው አንዱ ቢሄድ አንዱ ቢተካ ምን ለውጥ የሚያመጣ ይሆናል እውል እንግዲህ ከዚህ በፊት ሌላም ዘፋኝ ለምሳሌ ቴዲ አፍሮም የዘፈነው ነገር ነበረ አዲስ ንጉስ እንጂ ለውጥ መጣ የሚለውን ማለት ይሄ ከአራት ዓመት በፊት ለነበረውን መንግስት ለመተቸት የተዘፈነ ነበር በየጊዜው መስፈኑ እና ትችት መተቸቱ ለኢትዮጵያ ጠቅሟል ኢትዮጵያን ለውጧል ኢትዮጵያን አዲስ ሀገር አድርጓል አበልጽጓል ይኸውልህ እንግዲህ ከቅድም አንድ የተነጋገርንበት አለ በአንድ ጉድለት ሌላ የሚጠቀምበት ሁኔታም አለ ለምሳሌ ዘፋኞች ለምሳሌ የአንዳንዱን የህብረተሰቡን ልብ ያለውን ያን ለመግዛት ወይም ደግሞ ተደናቂና ታዋቂነት ዝነኝነትን ለማትረፍ የሚዘፍኑት ዘፈን አለ ያ በወቅቱን በተመለከተ ለምሳሌ አንድ ሰው ቁስል ያለበትን ያንን ነካስ ያደርጉት የበለጠ አሁን እኮ ይህንን ማስተጋባትና የበለጠ በጣም እያቀነቀሉት ያሉ ሌሎቹ ተቀብለው ማለት ነው አሁን ባለው ወቅቱ ትንሽ እነሱንም ጨምሮ ነካስ ለሚያደርጋቸው ወይም ደግሞ በተለያየ መገናኛ ብዙሃን የሚያደርጉት የሚያዩት ነገር ያ ከዚያ ላይ ትንሽ ስለሚገናኝ ነው የሚል ሁኔታ ነው ስለዚህ ለራሳቸው ለእንዲሁ ለአገር ወይም ለወገን ወይም ደግሞ ለህዝቡ ለዜጎች ብቻ ሳይሆን እኔም ደግሞ በወቅቱ እንዴት አድርጌ ነው ራሴን ከፍ አድርጌ የማሳይበት የሚለው ሁኔታ ዝናን ለማትረፍም የሚዘፍኑ ሰዎች አሉ እዚህ ላይ አባቶቻችን በፊት የነበሩት ነገስታት የጥንቶቹ ያለውን ተጨባጭ ሁኔታ ለማወቅ ምንድነው የሚባለው እረኛን ስማ እረኛ የሚለውን አዝማሪን ስማ ሲሉ ነበር አሁንም ያ ማለት ነው ስታስበው አይወል ያኔ እኮ በወቅቱ የነበረው ሶሻል ሚዲያ ነው ያሁን ደግሞ እረኛና አዝማሪ ሶሻል ሚዲያ ነው የምትለው በትክክል ለምሳሌ አሁን ድሮ ሲሉ አያቶቻችን ሲሉ ምንድነው እያሱ ልጅ እያሱ በሚነግስበት ጊዜ አስቀድመው እሱ ከመንገሱ በፊት ማለትም የሆነ ውድድር አድርገው ነበረ እረኛ ምን አለ እያሱ ዳቦት ራሱ ብሎ ዘፈነ አሉ እረኞች ማለት ነው ምክንያቱም እያሱ ይነግሳል በሚባልበት ጊዜ ገበያው በሙሉ ጥጋብ ስለነበረ ማለት ነው አገሩ በሙሉ ጥጋብ ስለነበረ አዎ ከዚያ በኋላ ደግሞ አሁን ዘውዲቱም ነበረች እና በዘውዲቱ ቀን ደግሞ ነገሰች በተባለ ቀን በጣም ግጭት ነበረ እና ብዙ ሰው ሞተ አሁን በዘውዲቱ ሬሳ ጎትቱ ብሎ ዘፈኑ መለስክልኝ ይህንን እያሉ ሲዘፍኖ ነበረ እና ይህ የነበረው ሁኖ እዚያ በኋላ ደግሞ እንግዲህ አሁን ኃይለ ስላሴ የምንላቸው እና የመጨረሻው ንጉስ ተፈሪ ነው አለ የሚባለው ተፈሪ መኮንን እሳቸው ተፈሪ መኮንን ነገሱ በተባለ ጊዜ ደግሞ ገበያ ሲሄዱ የሚገዛ የሚላስ የሚቀመስ ነገር አልነበረም እዚያ ምን አለ ላምረኛ በተፈሪ የለም ፍርፋሪ አለ ጋቢዮኩ ምን ጊዜ ነው ምን የወቅቱ ምንድነው ያልከው ማህበራዊ ሚዲያ ነው ያልከው የወቅቱ ሶሻል ሚዲያ ምን ጊዜ መደስታ ነው ስንነጋገር በጣም አመሰግናለሁ ነገ አንተ ተራ ነው ነገ አንተ ቴሌቪዥን ስቱዲዮ ትመጣለህ በጣም አመሰግናለሁ ክብራትና ክብራን ተመልካቾቻችን እንግዲህ ያጠቃለል ነው አብራችሁ ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው የዕለቱ ዋና ዜና ማለት የሚቻለው ተመልካቾቻችን የብሔራዊ ደህንነት ሚኒስትር ኢታማር ቤን ግቪር ሳይታሰብ ባልታሰበው ሁኔታ ሀራባይትን ሄደው መጎብኘታቸው ነው ጠዋት ላይ ይህ ሁኔታ የአረብ ሀገሮችን በከፍተኛ ሁኔታ አስቆጥቷል ጥይት በመባረቁ ምክንያት ከህብረተሰባችን አውራክ የወጣ ወታደር ባሩክ ክብረት ከዚህ ዓለም በሞት ተለይቷል።
نفسي ماري قبر سنسراتهم زاري فتموان أتقال لن نقري أبراتوس لقويا سلطرات لاتشو ناما سقنا لن ملكام لليس نقابة لمدو بكتر بوالا بارسات كروب نقنا نيالن يراديوز جيشتو تشاچين وكتات لاتشو نكترو تملكاتو تشاچين يفتاچين عرب كأسران لسات سكا أسرول سادرس اي تي في راديو كمي كتلو سامنت نقمو كتلو سامنت ليه تلنا بزيالي هونال ملكام لليس